እንኳን ሰላም መጣ። የደንብም አለ የሻማም ማንታ የሻማም ማንታ የደንብ አለ አጥቀቀደ የደንብ አለ የሻማም ታው ሰራንኩንም ገንዘብ ቀበቶ ማሳሪያ አድርገው ፖሊሶቹ ተቀበሉ። ፖሊሶቹ እባካችሁ ስለመደረ አይሁንም የደንብ ነው ይሄ እባካችሁ አይሁንም ባክህ ምንድን ያዘውን ዝም ብለህ ዝም ግፍ ሆነባችሁ አረ የደንብ ቦምባርሊ ወጥነት ነው ሰፍናለሁ እኔስ ግን አሳዘናል የደም በያ አሳዘናል አንድ ዘመን ነው ተዝታ ወቁ አርበለት ማታ ነው ለቀዳሜ አጥቢያ ጩኸት የሰማሁት ከቤት የአቅራቢያ ምን ይሆን ምክንያቱ በማለት ሰግጬ ትልቁ ዶላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ ጊዜው ጨለማ ውድቅት ምን ትሰራለህ በዚህ ሰዓት አንተ ማነው ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ሮጣልና ከተከፈተው ቤቴ ገባና ውጭ አስገረኝ በሩ ዘጋና ነገሩ ግርመኛ ገብቶኝ ፖሊስ ለጠራ ጣቢያ የሄድኩኝ ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደዘዞኝ ከቤቴ ገብቶ ውጭ አድርጎኝ አርበለት ማታ ነው ባገራ ኔ አግያ ቱሬ ሰንታሁ አየ ኔ